በቅድሚያም ርዕሶቹን እንሆ። የኢትዮጵያ ኦሎምፒክ ኮሚቴ በቅርቡ ያደረገው ጉባኤ ውሳኔዎቹና የባንክ ሂሳቡ በፍርድ ቤት ታገደ። ትችት፣ ወቀሳና የፍርድ ቤት ክስ የተደራረበበት ኮሚቴ ትናንት ለአትሌቶች ሽልማትና እውቅና ሰጥቶ ነበረ። የእስራኤልና የሊባኖስ ደፈጣ ተዋጊ ቡድን የሂዝቡላህ ውጊያ ዛሬ አይሎ ውሏል። ሂዝቡላህ ሰሜን እስራኤልን በሚሳኤል፣ እስራኤል በአንጻሩ የሊባኖስ ርዕሰ ከተማ ቤይሩትን በጦር ጀቶች ደብድበዋል። ቤይሩት ውስጥ ቢያንስ 8 ሰዎች ተገለዋል። የአውሮፓ ህብረት ለዩክሬን 35 ቢሊዮን ዩሮ ብድር ሰጠ። ብድሩ የተሰጠው ምዕራባውያን መንግስታት ካገዱት የሩሲያ ሀብት የሚገኝ ወለድ ዋስትና ተደርጎ ነው። በውጊያው አውድ የሩሲያ ጦር አንዲት የምስራቅ ዩክሬን ከተማን ተቆጣጥሯል። የዩክሬን ጦር ከሩሲያ ግዛት ለማስወጣት ማቀዱ ተነግሯል። ዜናው በዝርዝርም። የኢትዮጵያ ኦሎምፒክ ኮሚቴ ባለፈው ዓመት ማብቂያ ያደረገው ጠቅላላ ጉባኤ ውሳኔዎቹና የኮሚቴው የባንክ ሂሳብ በፍርድ ቤት ታገደ። ባለፈው ሐምሌና ነሐሴ ፓሪስ ፈረንሳይ ባስተናገደችው የዓለም የኦሎምፒያ ውድድር የኢትዮጵያ አትሌቶች ዝቅተኛ ውጤት ካመጡ ወዲህ በኢትዮጵያ ኦሎምፒክ ኮሚቴ ባለሥልጣናት ላይ ከፍተኛ ወቀሳና ትችት እየተሰነዘረ ነው። የኮሚቴው ከፍተኛ ባለሥልጣናት ሰው በማዘዋወርና ሀብት በማባከን ጥርጣሬ ተከሰዋል። የአዲስ አበባ ወኪላችን ሰለሞን ሙጬ የከሳሽ ጠበቆችን ጠቅሶ እንደዘገበው ትናንት አዲስ አበባ ያስቻለው የፌዴራል ከፍተኛ ፍርድ ቤት የፍትሐ ብሔር ይግባኝ ሰሚ ችሎት የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤን፣ የጉባኤውን ውሳኔዎችና የኮሚቴውን የባንክ ሂሳብ አግዷል። የኮሚቴው ባለሥልጣናት ስለ ፍርድ ቤቱ ውሳኔ አስተያየታቸውን እንዲሰጡ ስልክ ቢደወልላቸውም አልተገኙም። ትናንት ግን ኮሚቴው በፓሪስ ኦሎምፒክ ለተሳተፉ አትሌቶችና አሰልጣኞች እውቅናና ሽልማት ሰጥቷል። የሶማሊያ ፖሊስ በህገወጥ መንገድ ወደ ሀገር የገባ ያለውን በርካታ ጠመንጃ፣ ከባድ መሳሪያና ጥይቶች መያዙን አስታወቀ። ፖሊስ እንዳለው ትናንት ርዕሰ ከተማ ሞቃዲሾ ውስጥ የተያዘውን ጦር መሳሪያ በህገወጥ መንገድ አስገብተው ለመሸጥ የተዘጋጁ 4 ሰዎችም ታስረዋል። ፖሊስ ያስኳቸው ያላቸውን 33 AK-47 ወይም ክላሽንኮቭ ጠመንጃዎች፣ PKM አውቶማቲክ መሳሪያና በርካታ ጥይቶችን የሚያሳይ ቪዲዮ የሶማሊያ መንግስት በሚቆጣጠረው ኤስኤንቲቪ በተባለው ቴሌቪዥን ጣቢያ አሰራጭቷል። የሞቃዲሾ ፖሊስ አዛዥ ማህዲ አሊ ሙእሚን የከተማይቱ ፖሊስ ኃይል በህገወጥ ጦር መሳሪያዎች ዝውውር ላይ ከፍተኛ ቁጥጥር እንደሚያደርግና ነጋዴዎችንም እንደሚያስር አዟል። የስፓኝ የባህር ላይ አደጋ መከላከያ ሰራተኞች የሜዲትራኒያንን ባህር ለማቋረጥ ሲቀዝፉ ለአደጋ የተጋለጡ 500 ስደተኞችን አዳኑ። የአደጋ ሰራተኞቹ ኃላፊዎች እንዳሉት ሕይወታቸው ከዳነው ስደተኞች 300 ያክሉ ለአሬስቲጋ ወደተባለችው የወደብ ከተማ ተወስደዋል። ሌሎቹ ስደተኞች ደግሞ በአራት አነስተኛ መርከቦች ተሳፍረው ወደ ካናሪ ደሴት ተልከዋል። ባለፉት ተከታታይ ሳምንታት በብዙ መቶ የሚቆጠሩ የአፍሪቃ ስደተኞች እንደነገሩ በተሰራ የእንጨት ጀልባ እየተጓዙ ወደ ተለያዩ የስፓኝ ተጫፋሪ ደሴቶች ገብተዋል። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር UNHCR በእንግሊዝኛ ምህጻሩ እንዳለው ካለፈው ጥር እስከ ዘንድሮ መስከረም አጋማሽ ድረስ 27,000 ስደተኞች ከአፍሪቃ ስፓኝ ገብተዋል። ይህ ዶቼ ቬለ ነው። እስራኤልና የሊባኖሱ ደፈጣ ተዋጊ ቡድን ሂዝቡላህ የገጠሙት ውጊያ ዛሬ ተጠናክሮ ውሏል። ሂዝቡላህ ዛሬ ሲነጋጋ ጀምሮ ሰሜናዊ እስራኤልን በ140 ሮኬቶችና ሚሳኤሎች ደብድቧል። ሂዝቡላህ እንዳስታወቀው በሦስት ዙር የከፈተው ጥቃት ሰሜን እስራኤል ውስጥ በተጠመዱ የአየር መከላከያ፣ የከባድ መሳሪያ መተኮሻና በሌሎች ወታደራዊ ይዞታዎች ላይ ያነጣጠረ ነበረ። የእስራኤል ጦር ኃይል እንዳለው ደግሞ ሂዝቡላህ ከተኮሳቸው ሚሳኤሎች 120 በጎላን ኮረብቶች፣ ሳፋድ እና የላይኛው ጋሊሊ በተባሉ አካባቢዎች ላይ ያነጣጥሩ ነበሩ። የተቀሩት 20 ሚሳኤሎች ሜሮን እና ኔቱዋ የተባሉ አካባቢዎችን ኢላማ ያደረጉ ነበሩ። ሚሳኤሎቹ በሰው ሕይወትና አካል ላይ ያደረሱት ጉዳት ስለመኖር አለመኖሩ የእስራኤል ባለሥልጣናት ያሉት ነገር የለም። ሂዝቦላህ ግን ሰዎችን እያደነ የሚገድለውን የእስራኤልን የስለላ ድርጅት የሰሜን ቅርንጫፍ ዋና መስሪያ ቤት መምታቱን አስታውቋል። እስራኤል ሰሞኑን ደቡባዊ ሊባኖስ ላይ በከፈተችው ጥቃት የሂዝቡላህን ሚሳኤል ማወንጫፊያዎች ማውደሟን አስታውቃ ነበረ።
እስራኤል ዛሬ ደግሞ የሊባኖስን ርዕሰ ከተማ ቤይሩትን በጦር ጀቶች የሶሪያዋን ዋና ከተማ ደማስቆን ደግሞ በሰው አልባ አውሮፕላን ወይም ድሮን ደብድባለች። የሊባኖስ የጤና ሚኒስቴር እንዳስታወቀው በድብደባው ቤይሩት ውስጥ 8 ሰዎች ተገድለዋል፣ ሌሎች 60 ሰዎች ቆስለዋል። ከሟቾቹ አንዱ የሂዝቦላህ ከፍተኛ ባለስልጣን ሳይሆን አይቀርም ተብሏል። ደማስቆ ሶሪያ ውስጥ ደግሞ አንድ የሂዝቦላህ ተዋጊ መገደሉን ቡድኑ አስታውቋል። የእስራኤልና የሂዝቦላህ ውጊያ በመባባሱ የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ወደ ዩናይትድ ስቴትስ ሊያደርጉት ያቀዱትን ጉዞ ቢያንስ ለአንድ ቀን ለማራዘም ተገደዋል። ዩናይትድ ስቴትስ በፋንታዋ ዜጎቿ ወደ ሊባኖስ እንዳይጓዙ በጥብቅ እያሳሰበች ነው። የአውሮፓ ህብረት ለዩክሬን 35 ቢሊዮን ዩሮ ተጨማሪ ብድር እንደሚሰጥ አስታወቀ። ገንዘቡ የቡድን 7 አባል ሀገራት ለዩክሬን ሊሰጡት ያቀዱት ብድር አካል ነው። የ7ቱ ሀገራት መሪዎች ባለፈው ሰኔ ለዩክሬን 50 ቢሊዮን ዶላር ለማበደር ቃል ገብተዋል። የአውሮፓ ህብረት ኮሚሽን ፕሬዚደንት ወይዘሮ ኡርዙላ ፎን ደር ላይን ዛሬ ዩክሬንን ሲጎበኙ እንዳስታወቁት ህብረታቸው ለዩክሬን ለሚሰጠው ብድር ሩሲያ ዩክሬንን በመውረሯ ሰበብ ምዕራባውያን መንግስታት ካገዱት የሩሲያ ሀብት የሚገኘውን ወለድ እንደ መያዣ ይጠቀሙበታል። The Commission has adopted proposals that will enable the European Union to lend የአውሮፓ ህብረት ቡድን 7 ለዩክሬን ለማበደር ቃል የገባው 35 ቢሊዮን ዩሮ ማበደር የሚያስችለው ንቅድ ኮሚሽኑ አጽድቋል። ታላቅ ምርታ ነው። ብድሩን በአጭር ጊዜ ውስጥ ለዩክሬን እንደምንሰጥ እርግጠኛ ነን። ብድሩ ከታገደው የሩሲያ ንብረት የሚደገፍ ነው። በውጊያው አውድ የሩሲያ ጦር ዛሬ ጀላኔ በተባለች የምስራቃዊ ዩክሬን ግዛት ከተማን ተቆጣጥሯል። የሩሲያ ባለስልጣናት እንዳሉት ጦራቸው የዩክሬን ጦር ባለፈው ነሐሴ መጀመሪያ የወረራትን የኮርስ ግዛትንም በአጭር ጊዜ መልሶ ይቆጣጠራል። ይሁንና የፕሬዚደንት ቭላድሚር ፑቲን ልዩ ቃል አቀባይ ዲሚትሪ ፔስኮቭ የጦራቸውን የመልሶ ማጥቃት እቅድ መናገር አልፈለጉም። наши военные делают свою работу. Они её сделают. Контроль будет восстановлен. የጦር ኃይሎቻችን ስራቸውን ያከናውኑ ነው፣ ያጠናቅቁታል፣ መልሰውም ይቆጣጠራሉ። እንዴት የጦር ዕቅድ በሪፋይ ነገርም እንደሚቆጣጠሩት ግን አንጠራጠርም። የዩክሬን ታዛቢዎች በሚቆጣጠሩት አካባቢ ያለው ሁኔታ በጣም አሳሳቢ ነው። ይህ ሁኔታ ጊዜው ሲፈቅድ ይቀየራል። чрезвычайно эта ситуация будет своевременно исправлена. ይህ በእንዲህ እንዳለ በምዕራባውያን መንግስታት የምትረዳው ዩክሬን የሩሲያን የቅርብ ወዳጅና ጎረቤት ቤሎሩስን ካጠቃች ሩሲያ ጠንካራ አጸፋ እርምጃ እንደምትወስድባት የሩሲያ ባለስልጣናት እያስጠነቀቁ ነው። ይህ ዶች ቬለ ነው። ዜናውን ለማብቃት እርሶቹን በድጋሜ ላስታውሳችሁ። የኢትዮጵያ ኦሎምፒክ ኮሚቴ በቅርቡ ያደረገው ጉባኤ ውሳኔዎቹና የባንክ ሂሳቡ በፍርድ ቤት ታገደ። ወቀሳም ትችትና ክስ የተደራረበበት ኮሚቴ ትናንት ግን ለአትሌቶች ሽልማትና ዕውቅና ሰጥቷል። የእስራኤልና የሊባኖስ ደፈጣ ተዋጊ ቡድን የሂዝቦላህ ውጊያ ዛሬ አይሎውሏል። ሂዝቦላህ ሰሜን እስራኤልን በሚሳኤል፣ እስራኤል ባንጻሩ የሊባኖስ ርዕሰ ከተማ ቤይሩትን በጦር ጀቶች ደብድበዋል። ቤይሩት ውስጥ ቢያንስ 8 ሰዎች ተገድለዋል። የአውሮፓ ህብረት ለዩክሬን 35 ቢሊዮን ዩሮ ብድር ሰጠ። ብድሩ የተሰጠው ምዕራባውያን መንግስታት ካገዱት የሩሲያ ሀብት የሚገኝ ወለድ ዋስትና ተደርጎ ነው። በውጊያው አውድ የሩሲያ ጦር አንዲት የምስራቅ ዩክሬን ከተማን ይዟል። የዩክሬንን ጦር ከሩሲያ ግዛት ለማስወጣት ማቀዱ ተነግሯል። የዜናው መልእክት የስካ ጤና ይስጥልኝ አድማጮች። በዛሬው ዝግጅታችን ቱርክ ኢትዮጵያና ሶማሊያን በተናጠል ለማነጋገር ማቀዷ፣ የመንግስት ጦርና ፋኖ ደባርቆስት በገጠሙት ውጊያ በትንሹ 9 ሰዎች መገደላቸው፣ እንዲሁም የግብጽና የኤርትራ የተጠበቀ ትስስር በተሰኙ ርዕሶች ስር የተሰጡ አስተያየቶችን አሰባስበናል። ኢ
በኢትዮጵያና ሶማሊያ የገጠሙትን ፍጥጫ በድርድር ለማስወገድ የምትጥረው ቱርክ የሁለቱን ሀገራት ባለስልጣናት ዳግም ግን በተናጠል ለማነጋገር ማቀዷን ያስታወቀችው ከቀናቶች በፊት ነው። ኢትዮጵያ ዓለም አቀፍ የመንግስትነት ዕውቅና ከሌላት ሶማሊላንድ ጋር ወደብ ለመኮናተር የመግባቢያ ስምምነት በመፈራረሟ የአዲስ አበባና የመቃደሾ ጠብ ተካሯል። ግብጽ ለሶማሊያ ጦር መሳሪያ ማስታጠቅ መጀመሯና ሶማሊያ ውስጥ ወታደር ለማስፈር ማቀዷ ደግሞ አዲስ ግጭት ሊያስከትል ይችላል የሚል ስጋት ጭሯል። ጠቡን ለማርገብ ቱርክ ከዚህ ቀደም የሁለቱን ሀገራት ባለስልጣናት አንካራ ውስጥ ሁለቴ በተዘዋዋሪ አነጋግራለች። በቱርክ ሸምጋይነት የሚደረገው ይህ በተዘዋዋሪ የተባለው ድርድር በዚሁ ሳምንት ለሶስተኛ ዙር ይቀጥላል ተብሎ ነበር። ይሁንና ቀጠሮ ተሰርዟል። ቼኮቬራ የተባሉ የማህበራዊ መገናኛ ተጠቃሚ ቱርክ ራሱ ታሪካዊ ጠላታችን ናት፣ በጀግናው አጼ ቴዎድሮስ ጊዜ ለመውረር ሞክራ አይቀጡ ቅጣት ተቀጣ ነው የተመለሰችው ሲሉ አስተያየታቸውን አስቀምጠዋል። ታደለ ላምቢሶ በበኩላቸው ቱርክ ባለውለታችን ናት፣ እናመሰግናታለን። ጭቅጭቆች በሰለጠነና ለስለስ ባለ ዲፕሎማሲ መፈታት አለባቸው ሲሉ በፌስቡክ ላይ አስተያየታቸውን አጋርተዋል። ሲሳይ በቀለ የተባሉ ደግሞ ከኢንተርናሽናል መድረክ ለጉድ ነው የወረድ ነው ሲሉ አስተያየታቸውን ይጀምራሉ። ከኢንተርናሽናል መድረክ ለጉድ ነው የወረድ ነው፣ በታሪክ እንደዚህ ወርደን አናውቅም። አፍሪካ ህብረት እንኳ አልሰማችሁም ብሎ ግብፅን ሶማሊያ ላይ ሲያስገባ ያኔ ነው ደረጃችንን ያወቅ ነው። የኤሚሬት ውጭ ጉዳይ ፖሊሲ አስፈጻሚ ሳተላይት ስቴት መሆናችን በዓለም ላይ መሳቂያ አድርጎናል ሲሉ አስተያየታቸውን ጽፈዋል። ሀጤ ተሰማ በፌስቡክ ላይ ባጋሩት አስተያየት ደግሞ ከታረቀች ትታረቅ፣ ካልታረቀች ታቀናለች፣ የ1969 ዓ ም ሁንዱላ ትቀምሳለች፣ ከእሷ ጋር የቆሙትንም ዋ ብለናል፣ አትንኩን፣ ከነኩን ግን ልክ ማሳየት ከአባቶቻችን የተማርነው ሀቅ ነው ሲሉ አስተያየታቸውን አብቅተዋል። የኢትዮጵያ መንግስት ጦርና የፋኖ ታጣቂዎች በያዝነው ሳምንት መጀመሪያ ላይ አማራ ክልል ሰሜን ጎንደር ዞን ደባርቅ ከተማ ውስጥ በገጠሙት ውጊያ በትንሹ 9 ሰዎች ተገድለዋል፣ 35 ደግሞ መቁሰላቸው ተሰምቷል። የደባርቅ ሆስፒታል ምንጮችና የመንግስት ባለስልጣናት ስለተገደሉት ሰዎች ብዛትና ውጊያው ስለተደረገበት ዕለት የሰጡት መረጃ ግን የተለያየ ነው። አዣንስ ፍራንስ ፕሬስ የጠቀሰው የደባርቅ ሆስፒታል ምንጭ እንዳስታወቀው ውጊያው የተደረገው በያዝነው ሳምንት ማክሰኞ ነው። በውጊያው ሲበዛ 10 ሲያንስ 9 ሰዎች ተገድለዋል ብለዋል። 35 ሰዎች ደግሞ በውጊያው ቆስለው ሆስፒታል ሕክምና እየተደረገላቸው ወይም እየታከሙ ነው ሲል ዘግቧል። አንድ የአካባቢው ባለስልጣን ግን ጥቃት ያሉት ውጊያ የተደረገው ባለፈው ሰኞ ነበረ፣ የሞቱት ሰዎች ቁጥርም 20 ነው። ሁለቱም ምንጮች እንዳሉት በግጭቱ በአብዛኛው የተገደሉና የቆሰሉት ሰላማዊ ሰዎች ናቸው። ኩሴ ካፋፓ የተባሉ የፌስቡክ ተጠቃሚ ወገኖቼ አንጃጃል ሲሉ አስተያየታቸውን ይጀምራሉ። ወገኖቼ አንጃጃል፣ ታጥቆ የወጣ ሰላማዊ ሰው የሚባል ይኖራል ብዬ አላምንም። ከቻልን ትጥቁን ፈተን ወደ ሰላማዊ ኑሯችን መመለስ አለብን። እባካችሁ እስከ መቼ በዘር ፖለቲካ እርስ በርስ እንተላለቅ፣ ወደ እግዚአብሔር እንመለስ እንጂ ሲሉ አስተያየታቸውን ቋጭተዋል። ባርች ያዘው የተባሉ የማህበራዊ መገናኛ ተጠቃሚ ጦርነት እስካለ ድረስ ይሄን ያህል ሰው ሞተ፣ ሰላማዊ ሰው ሞተ ምናምን የሚባል ነገር አይሰራም። ሁለቱ ተቀናቃኝ ቡድኖች እንዲታረቁ ጫና መፍጠር እንጂ ብለዋል። ህይወት ወልዴ የተባሉ አስተያየት ሰጪ ግልጽ አድርጉት፣ ፋኖ ማለት ህዝብ ነው። ህዝቡ ደግሞ አብይ ወደ ስልጣን ከመጡ ጀምሮ ሲፈናቀል፣ ሲገደል ተው ብለው ማስጠንቀቂያ ሰጥተዋል ሲሉ ይጠይቃሉ። ስለዚህ ይላሉ፣ ስለዚህ ጦርነቱ በመኖርና ባለመኖር የህልውና ትግል ነው ሲሉ አስተያየታቸውን ደምድመዋል። ልጅ ረታ የተባሉ ሌላ አስተያየት ሰጪ የአማራ ህዝብ ነቅቶ ሰላሙን ካልጠበቀ በስተቀር እየተፈናቀለ እርስ በርስ እየተባላ ይኖራል። ሌላ ማንም አይጎዳም፣ ባይሆን ከሌሎች ክልሎች መማር ያስፈልጋል ሲሉ አስተያየታቸውን አስቀምጠዋል። ማምና በረሃ የሚል የፌስቡክ ስም ያላቸው ተጠቃሚ ፋኖ በፍጹም አማጺ አይደለም፣ በማንነቱ ለሚፈናቀለው ለሚገደለው የቆመ የአማራ ልጅ ፋኖ ነው ሲሉ አስተያየታቸውን ደምድመዋል።
ግብጽና ኤርትራ የጠበቀ ትስስራቸውን ለማጠናከር በሚጥሩበት በአሁኑ ወቅት ወታደራዊ ትብብርና የመረጃ ልውውጥ ስምምነት ሊፈጽሙ እንደሚችል የግብጽ የዜና ምንጮች የዘገቡት በዚሁ ሳምንት መጀመሪያ ላይ ነበረ። የካይሮ መንግስት ህወሓትና ኤርትራን ማደራደር እንደሚፈልግም ተመልክቷል። ግብጽና ኤርትራ ይፈጽማሉ የተባለው ስምምነት በጋዛው ጦርነት ምክንያት ከኢራን ድጋፍ የሚያገኙት የየመን አማጽያን በቀይ ባህር ላይ የሚያስተጓጉላቸውን መርከቦች ለመጠበቅ የሚያስችል እርምጃዎችን ያካትታልም ተብሏል። አንዋር አብዳፋር የተባሉ አስተያየት ሰጪ ከግብጽ እስከ ኤርትራ ከሶማሊያ እስከ ጅቡቲ መንግስታት በፍርሃት ቆፈን ውስጥ ሆነው ስናይ ኢትዮጵያ ምን ያህል አቅም እንዳላት ቀይ ባህር ላይ ልትነግስ መሆኑን ያሳያል። ወደኋላ የለም። ከሰራዊቱ ውጪ ያለው ኢትዮጵያ ሁሉ ተጠባባቂ ጦር መሆኑን ጠላትም ወዳጅም ያውቃል ሲሉ አስተያየታቸውን አጋርተዋል። ተካልኝ በቀለ በበኩላቸው ግብጽ ኢትዮጵያን በከበባ ለማሸበር የማትፈነቅለው ድንጋይ የማትቧጥጠው አለት የለም። የሆነ ሆኖ ነፍሳቸውን ይማረውና ጠቅላይ ሚኒስትር አቶ መለስ ዜናዊ እንደተናገሩት ግብጽ ለምታደርገው ማስፈራሪያ እርምጃዎች መፍትሄው አለመሸበር ብቻ ነው። ያ ሲባል ግን ኢትዮጵያ በበቂ ሁኔታ መዘጋጀት እንዳለባት መረሳት የለበትም። ዋናው ነገር ግን የጠቅላይ ሚኒስትር አብይ አገዛዝን መቃወምና ኢትዮጵያን ማፍረስ ልዩነቱ የጠፋባቸው ፖለቲካን በቅጡ ከማይረዱ መጠንቀቅ ያሻል ሲሉ አስተያየታቸውን አብቅተዋል። ግብጽ ኤርትራንና ህወሓትን ለማደራደር ሲሉ አስተያየታቸውን የሚጀምሩት ኢሳያስ ዘነበ ናቸው። ምቀኛ አያሳጣኝ ይባል የለ? ህወሓትና ኤርትራን እናደራድራለን ማለታቸው ይበልጥ ትኩረት የሚስብ ቀልድ ነው ሲሉ ኢሳያስ ዘነበ አስተያየታቸውን ደምድመዋል። ማቱሳል መሴ የተባሉ የፌስቡክ ተጠቃሚ የውስጥ ክፍፍልና ጥላቻ ቢኖረንም እኛ ኢትዮጵያውያን አንድ ነን፣ ለውጭ ጠላት አንንበረከክም፣ ሰላም፣ ድል፣ ፍቅር ለኢትዮጵያ ይሁንላት ሲሉ አስተያየታቸውን በቃል አጋኖ ደምድመዋል። አድማጮች፣ በሶስት የተለያዩ የኢትዮጵያ የሰሞንኛ ዋና ዜናዎች ስር በማህበራዊ መገናኛዎች ላይ የተሰጡ አስተያየቶችን ያቀረብንበት ዝግጅት እስከዚሁ ነበር። አዜብ